ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ በእንቁላልና በአትክልት በጣም ቆንጆና ጤናማ የቁርስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ቁርሱን ለመስራት የተጠቀምኩት እንቁላል፣ ድንች፣ ሽንኩርት፣ የባሮ ሽንኩርት፣ ቲማቲም፣ ቃሪያ፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። ድንቾቹን ልጬና ጥቤ አዘጋጅቻቸዋለሁ። በክቡ ክብ ክብ ያደረኩ ከትፌ አዘጋጃቸዋለሁ። ሽንኩርቱን፣ የባሮ ሽንኩርቱን፣ ቲማቲሙንና ቃሪያውን ከትፌ አዘጋጃቸዋለሁ። ከሽንኩርቱ ግማሹን የተጠቀምኩት አነስ ያለ ነው። ሁሉንም አትክልቶች ደቅቅ አድርጌ ከትፌ አዘጋጃቸዋለሁ። ስድስቱን እንቁላሎች እየሰበርኩ ጎርጓዳ ሳህን ውስጥ አደርጋለሁ። ከትፍ ያዘጋጀዋቸውን አትክልቶቹን አስገባና ዋህዳቸዋለሁ። እናንተ ከፈለጋችሁ ተጨማሪ አትክልቶችን ማስገብታችሁ መስራትም ይቻላል፣ ወይም አንዱን በአንዱ ተክታችሁ በዛም መልኩ መስራትም ይቻላል። ጨውና ቁንዶ በርበሬ አስገባና በደንብ አዋህዳቸዋለሁ። መጥበሻው ላይ አንድ ሾርባ ማንኪያ መህል ዘይት አደርግና ዘይቱን አሞቀዋለሁ። ዘይቱ ሞቋል። ክብ አድርጌ ከትፍ ያዘጋጀዋቸውን ድንቾቹን ክብ ቅርጽ ሰጥቼ አስቀምጣቸውና አበስላቸዋለሁ። ድንቹ ከስር ስለበሰለ ገልብጬ ደግሞ አበስለዋለሁ። ድንቹን ሳበስል እሳቱን መካከለኛ ላይ አድርጌ ነው ያበሰልኩት። እንቁላሉን ካስገባን በኋላ ደግሞ እሳቱን በደንብ እንቀንሰዋለን። ድንቾቹን በሁለቱም በኩል አብስያቸዋለሁ። ከላይ አዋህጃ ያዘጋጀሁትን የእንቁላልና የአትክልት ውህድ በጭልፋ እየጨለፍኩ ከላይ አደርጋለሁ። ድንቹ በሁለቱም በኩል ስለበሰለ እሳቱን በጣም ዝቅ አድርገን ከድነን እናበስለዋለን። እሳቱን በጣም ዝቅ አድርጌ ለ10 ደቂቃ አብስየዋለሁ። ከላይ በሙቀት ውስጥም ሆኖ ነው የበሰለው። ከላይ በሙቀቱ ቆንጆ ሆኖ በስሏል። ከስርም እንደምታዩት ልዩ ሆኖ ነው የበሰለው። በጣም ቆንጆና ጤናማ የቁርስ አሰራር ነው። ሰርታችሁ ሞክሩት። ምርጥ ነው። ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።